ደስ ብሎ ነው ከንቅልፌ ተነሳው። እኔ ፖለቲካ ያወራው አይደል ግን ስለ አገር እየተናገረ ኢትዮጵያ ከዚህ በኋላ ወደ ኋላ አትመለስም ይለኝ። ወደ ኋላ አትመለስም፣ ወደ ሐዘን አትመለስም፣ ወደ እንቅፋት አትመለስም። ሰላም ጤና ይስጥልን ውድ የቤተኛ ዩቲዩብ ተከታታዮቻችን እንዴት ቆያችሁ? በእያላችሁበት ሰላም ለእናንተ ይሁን። የዕለቱን አጫጭር መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ዝለቁ። የዩቲዩብ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ ማድረግ፣ የደወል ምልክቷን መጫን እንዳትዘነጉ። ቪዲዮውን ከመጀመራችሁ በፊት ላይክ አድርጋችሁ ጀምሩ። አብረን ቀጥል። ነቢይ ሄኖክ ግርማ እግዚአብሔር በራእይ ስለምድሪ አሳየኝ ሲል አንድ መልእክትን ተናግሯል። ኢትዮጵያ ወደ ኋላ አትመለስም ሲል ዕለተ እሁድ ጥቅምት 28 2014 ዓ.ም ምረት ትንቢታዊ መልእክትን ተናግሯል። እግዚአብሔር በሌሊት ስለ ኢትዮጵያ የተናገረኝ መልእክት፣ ይህ መልእክት የኔ መልካም ሐሳብና ምኞት አይደለም። ነገር ግን እግዚአብሔር እንዲህ ብሎ ተናገረኝ፣ ወደ ወጣችሁበት አትመለሱም። ከወጣንበት ጨለማ ተመልሰን አንገባ። ከወጣንበት ሐዘን ተመልሰን አንገባ። ከድህነት በመንፈስ ዓለም ወጥተናል፣ ተመልሰን አንገባ። አሁን የምናገረው ሊነጋ ነው ብዬ ሳይሆን ሰዓቱ ደረሰ ብዬ ነው። ጠላት ያማረተውና የተናገረው ሁሉ ከንቱ ነው። ኢትዮጵያ ከድህነት አመለጠች። ኢትዮጵያ ከሰይጣን አሰራር አመለጠች። ኢትዮጵያ ከስራ ማጣት አመለጠች። ኢትዮጵያ ከስደት አመለጠች። ከረሃብ አመለጠች። ኢትዮጵያ ወደ ኋላ አትመለስም ሲል ትንቢታዊ መልእክቱን ተናግሯል። ነቢይ ሄኖክ የተናገረውን ጥቂት ደግሞ ከእርሱ አንደበትና ድምጥ። ሰላም ቆዩ። ደስ ብሎኝ ነው ከእንቅልፌ የተነሳሁት። ሌሊት ላይ አንድ ራእይ አየሁ። ያ ራእይ እጄን ይዞ ያጽፈኛል። የሚያጽፈኝ በፌስቡክ ፔጅ ላይ ነው እና ጻፍ ይለኛል። እያጻፈኝ ስፔሊንግ፣ ይሄ አማርኛ ነው የምጽፈው፣ እሳሳትና ያስተካክለኛል። ድምፅ እየሰማሁ ይህንን ሰርዝ፣ ይህንን ጻፍ ይለኛል። ድምፅ እየሰማሁ ነው የምጽፈው እና ከዛ ልክ ጽፌ ጨርሼ ይገርማል ይገርማል እያልኩኝ ነቃሁኝ። ጌታን ያየሁት ኢትዮጵያ ከዚህ በኋላ ወደ ኋላ አትመለስም ይለኝ። ወደ ኋላ አትመለስም፣ ወደ ሐዘን አትመለስም፣ ወደ እንቅፋት አትመለስም። ድምፅ ሰሙ አይደለም ያልኩ፣ ተኝቻለሁ። መተኛት ሲሉ መተኛት ነው፣ ደክሞኝ ነው የተኛሁት፣ አምሽቼ ነው የተኛሁት። የእኔ መልካም ሐሳብ አይደለም፣ የእኔ ጥሩ ምኞት አይደለም። ኢየሱስ ነው ያለኝ፣ በቃ ከወጣችሁበት አትመለሱም አለ። እኔ ፖለቲካ እያወራሁ አይደለም፣ ግን ስለ አገር እየተናገሩ ስለ አገር ሳወራ፣ አገር ውስጥ አማራ አለ፣ አገር ውስጥ ትግሬ አለ፣ አገር ውስጥ ጉራጌ አለ፣ ህዝብ አለ። እኔ ስለ ዘር እያወራሁ አይደለም፣ ስለ ህዝብ ግን እያወራሁ ነው። እንባ ማቆም ስለሚፈልግ፣ ሐዘን ስለመረረው፣ ጠዋት ማታ ሞት መስማት ስለመረረው፣ የጦርነት ድምፅ በቃኝ ለሚል ህዝብ እግዚአብሔር እንደዚህ አለኝ፣ ወደ ወጣችሁበት አትመለሱ። እውነት እግዚአብሔር እኔን ቀብቶኝ ከሆነ አምላክ በእኔ ተናግሮኝ ከሆነ ሀገሬ ከወጣችበት ጭቃ ውስጥ አትመለስ። ሀገሬ ተመልሳ እዛ ውስጥ አትገባ፣ ተመልሳ ሐዘን ውስጥ አትገባ። የወጣንበት ውስጥ ተመልሰን አንገባ። ከወጣንበት ጨለማ ውስጥ ተመልሰን አንገባ። ከሐዘን ወጥተናል፣ ተመልሰን አንገባ። ከድህነት በመንፈስ ዓለም ወጥተናል፣ ተመልሰን አንገባ። ሊነጋ ነው አይደል እምላችሁ፣ ሰዓቱ ደረሰ። አሁን እቺ ምድር የወጣችበት ውስጥ ተመልሰ አትገባ። ጠላት ያሳየ ራእይ ከንቱ ነው። ያሟረተው ሟርት ከንቱ ነው። ያወራ ወሬ ከንቱ ነው። በህይወት ዘመን ትልቁ ዋርፌር መውጫና መግቢያ ላይ ነው። ትልቁ ውጊያ ሰይጣን በጣም የሚታገል ከአንድ ነገር እንዳትወጣ፣ ስፔሻሊ ቃል ያላቸውን ኪዳን ያለባቸውን የእግዚአብሔር አቴንሽን እነሱ ላይ ያለን ህዝብ እንዳይወጡ ነው የሚታገላቸው። እስራኤልን በጣም የተገዳደረው ከግብፅ ሲወጣ ቀይ ባህር ጋር ነበር። በቃ እንመለስ የድሮ ይሻላል፣ እዛው ብንገዛላቸው ይሻላል የሚያስብል መውጫ ላይ ሰልፍ አለ፣ መውጫ ላይ ፋይት አለ። ለምን? ያውቀዋል ከወጣ በኋላ ታሪክ እንደሚቀይ። ልንገርህ፣ እቺ ምድር አመለጠችኝ ያለ ዘንዶ አለ። የደም መፍሰስ ወሬ ሩቅ ሊሆን ነው። እዚህ ጦርነት፣ እዚህ ሰልፍ፣ እዚህ ጦርነት፣ እዚህ ሰልፍ፣ እዚህ ሰው ሞተ፣ እዚህ መቶ ሰው ሞተ፣ እዚህ 200 ሰው ሞተ፣ ይሄ ወሬ በቅርብ ጊዜ ሩቅ ይሆናል። በየትኛውም ክልል አካባቢ አትሰማው። የሞት ሞቱን ጠላት ወጥቷል። አሁን በጣም እየታገለ ነው። አውቆታል ልንበለጸግ እንደሆነ፣ አውቆታል ታሪካችን ሊቀየር እንደሆነ፣ አውቆታል ህልማችን ሊፈጸም እንደሆነ፣ አውቆታል እግዚአብሔር ያለን ነገር ሊሆን እንደሆነ። ቀይ ባህር ራሱ አውቆታል። ኢትዮጵያ ላይ ያለ ዘንዶ አውቆታል። ሲተበተብ የነበረ፣ ሲያስደግም የነበረ፣ ሲያስጠነቁል የነበረ፣ ሰውን በመተት ሲያሳብድ የነበረ፣ አገሪቷ ላይ እንዲተከኖ የነበረ መንፈስ አውቆታል ልናመልጥ እንደሆነ። ዛሬ መታቸውን ግብፃውያን አለ እግዚአብሔር ለዘላለም አታያቸው።
አዲስ ነገር እዚህ ምድር ላይ ሊመጣ እንደሆነ ሰይጣን አውቆታል። ለዚህ ነው የሁሉ ልብ ወረደ፣ የተማረው ሰው ልብ ወረደ፣ ኃያል የምትሉት ወረደ፣ ባለስልጣን ልብ ወረደ፣ ሰራዊት ልብ ወረደ። ማንም ተስፋ ልታያለ ሁሉ ጫላለም። ይሄ ምልክቱ ነው። ከፊት ቀይ ባህር ከኋላ የፈርዖንን ሰራዊት አዩ ይላል። ከዛ እንዴ ያስብላል፣ ያኛው ይሻለናል ትላለህ። ባርነት ይሻለን ነበር፣ እርግማን ይሻለን ነበር፣ እስራት ይሻለን ነበር። መባረኩ ቀርቶ በሰላም በኖር ነቢያቶቹ ኢትዮጵያ እየተባረከች ነው፣ ሰዓቱ ደረሰልን፣ ባቡር ከተማው ላይ ሲሄዳ ያለው ይሉሃል፣ ፓስፖርታችን በየአገሩ ያለ ቪዛ ስገባ ወይ እሱ ቀርቶ በሰላም በኖር ቶቶ በረከቱ ይቅርና ሰላም እንደር፣ ሰላም እንደር፣ የዛሬ ብቻ ሰላም አሳድረን ድረ እግዚአብሔር መጣ። ይህን ህዝብ ወደፊት እንዲጓዝ ንገረው። ለምን ዛሬ የምታያቸውን ግብፃን ለዘላለም አታዋጅ። አንድ ሰው በቃ ይበልስ። ስለ አገር ብዬ ላለቀስ ፈልጌያለሁ። አገሬ አገሬ ብዬ መጮ ፈልጌያለሁ። የነብይ መንፈስ ግን ተሻጋሪ ነው፣ ተሻግሮ ነው የማየው። እኔ የበለጸገች አገር ነው የማየው። እኔ የተባረከች አገር ነው የማየው። እኔ በጠላቶቿ ራስ ላይ የቆመች አገር ነው የማየው። እኔ የሚቀናባት አገር ነው የማየው። ሁሉ ሊገባባት የሚፈልጋት አገር ነው የማየው። ሁሉ ለመኖር የሚናፍቃት አገር ነው የማየው። ነቅቼ ቢሆን ስሜቴ ነው እላለሁ። እየጸለይኩ ቢሆን እያሰብኩ ነው። በተኛውበት በውድቅት ሌሊት አትመለስም አለኝ። ሊመልሳችሁ የወጣ ዛሬ መንገድ ላይ ይወጋ። እኔ ፖለቲካ እያወራሁ አይደል፣ ግን ስለ አገር እየተናገርኩ። ስለ አገር ሳወራ አገር ውስጥ አማራ አለ፣ አገር ውስጥ ትግሬ አለ፣ አገር ውስጥ ጉራጌ አለ፣ ህዝብ አለ። እኔ ስለ ዘር እያወራሁ አይደለም፣ ስለ ህዝብ ግን እያወራሁ ነው። እንባ ማቆም ስለሚፈልግ፣ ሀዘን ስለመረረው፣ ጠዋት ማታ ሞት መስማት ስለመረረው፣ የጦርነት ድምፅ በቃኝ ለሚል ህዝብ እግዚአብሔር እንደዚህ አለኝ፣ ወደ ወጣችሁበት አትመለሱ። እውነት እግዚአብሔር እኔን ቀብቶኝ ከሆነ አምላክ በእኔ ተናግሮኝ ከሆነ ሀገሬ ከወጣችበት ጭቃ ውስጥ አትመለስ። ሀገሬ ተመልሳ እዛ ውስጥ አትገባ፣ ተመልሳ ሀዘን ውስጥ አትገባ። የወጣንበት ውስጥ ተመልሰን አንገባ፣ ከወጣንበት ጨለማ ውስጥ ተመልሰን አንገባ፣ ከሀዘን ወጥተናል ተመልሰን አንገባ፣ ከድህነት በመንፈስ ዓለም ወጥተናል ተመልሰን አንገባ። ሊነጋ ነው አይደል እምላችሁ፣ ሰዓቱ ደረሰ። አሁን እቺ ምድር የወጣችበት ውስጥ ተመልሰ አትገባ። ጠላት ያሳየ ራእይ ከንቱ ነው። ያሟረተው ሟርት ከንቱ ነው። ያወራ ወሬ ከንቱ ነው። በህይወት ዘመን ትልቁ ዋርፌር መውጫና መግቢያ ላይ ነው። ትልቁ ውጊያ ሰይጣን በጣም የሚታገል ከአንድ ነገር እንዳትወጣ፣ ስፔሻሊ ቃል ያላቸውን ኪዳን ያለባቸውን የእግዚአብሔር አቴንሽን እነሱ ላይ ያለን ህዝብ እንዳይወጡ ነው የሚታገላቸው። እስራኤልን በጣም የተገዳደረው ከግብፅ ሲወጣ ቀይ ባህር ጋር ነበር። በቃ እንመለስ የድሮ ይሻላል፣ እዛው ብንገዛላቸው ይሻላል የሚያስብል መውጫ ላይ ሰልፍ አለ፣ መውጫ ላይ ፋይት አለ። ለምን ያውቀዋል፣ ከወጣ በኋላ ታሪክ እንደሚቀይ ልንገርህ። እቺ ምድር አመለጠችኝ ያለ ዘንዶ አለ። የደም መፍሰስ ወሬ ሩቅ ሊሆን ነው። እዚህ ጦርነት፣ እዚህ ሰልፍ፣ እዚህ ጦርነት፣ እዚህ ሰልፍ፣ እዚህ ሰው ሞተ፣ እዚህ መቶ ሰው ሞተ፣ እዚህ 200 ሰው ሞተ፣ ይሄ ወሬ በቅርብ ጊዜ ሩቅ ይሆናል። በየትኛውም ክልል አካባቢ አትሰማው። የሞት ሞቱን ጠላት ወጥቷል። አሁን በጣም እየታገለ ነው። አውቆታል ልንበለጸግ እንደሆነ፣ አውቆታል ታሪካችን ሊቀየር እንደሆነ፣ አውቆታል ህልማችን ሊፈጸም እንደሆነ፣ አውቆታል እግዚአብሔር ያለን ነገር ሊሆን እንደሆነ። ቀይ ባህር ራሱ አውቆታል። ኢትዮጵያ ላይ ያለ ዘንዶ አውቆታል። ሲተበተብ የነበረ፣ ሲያስደግም የነበረ፣ ሲያስጠነቁል የነበረ፣ ሰውን በመተት ሲያሳብድ የነበረ፣ አገሪቷ ላይ እንዲህ ተከድኖ የነበረ መንፈስ አውቆታል ልናመልጥ እንደሆነ። ዛሬ የምታያቸውን ግብፃውያን አለ እግዚአብሔር ለዘላለም አታያቸው።